የአዲስ አበባ አስተዳደር ከንቲባ አዳነች አበቤ የመጀመሪያ ደረጃ ትምህርት ቤት በመገኘት የ2014 ዓመተ ምህረት ትምህርትን አስጀምረዋል። እናንተ የሀገር ተረካቢዎች ናችሁ፣ ራሳችሁን በስነ ምግባርና በትምህርት ማነጽ ይጠበቅባችኋል ሲሉም ለተማሪዎቹ መልእክታቸውን አስተላልፈዋል። የአዲሱ ዓመት የትምህርት ቤት ምገባ መርሃ ግብር ያስጀመሩ ሲሆን ተማሪዎች ውጤታማ ለመሆን በአዲስ መንፈስ በመነቃቃትና ስነ ምግባር በመላበስ እንዲማሩም አሳስበዋል። አዲሱ ዓመት አዲስ ተስፋ አዲስ ዝግጅት አድርጋችሁ የላቀ ውጤት የምታስመዘግቡበት እንዲሆን አስፈላጊውን ዝግጅት ሁሉ ስናደርግ ነው የቆየ ነው። ምንም ሳይጎልባችሁ በትምህርታችሁ የላቀ ውጤት እንድታስመዘግቡ ሁሉም ግብዓት ተዘጋጅቷል ማለት ነው። እንግዲህ ተማሪዎች፣ የሚቀየረው የትምህርት ቤታችሁ ስም ብቻ ሳይሆን እናንተም በአዲሱ ዓመት አዲስ ዝግጅት አድርጋችሁ አዲስ መነቃቃት፣ አዲስ የጥናት ዘዴ፣ ራሳችሁን በዲስፕሊን አነጻችሁ፣ መምህራኖቻችሁን አክብራችሁ የላቀ ውጤት የምታስመዘግቡበት ጊዜ ነውና ይህንኑ እንድትተገብሩት በዚህ አጋጣሚ አደራ ልላችሁ እወዳለሁ። የአዲስ አበባ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ በ2014 ዓ.ም በመዲናዋ ከ910,000 በላይ ተማሪዎች መመዝገባቸውን ተናግረዋል። ተማሪዎቹ ውጤታማ የትምህርት ዘመን እንዲያሳልፉ አስፈላጊው ዝግጅት መደረጉን ጠቅሰው በትምህርት ጥራትና ተደራሽነት ላይ ሰፊ ስራ መሰራቱንም አብራርተዋል። ጥራትና ፍትሐዊነትን ከማረጋገጥ አንጻር የተጣለብንን ኃላፊነት ለመወጣት በርካታ ቅድመ ዝግጅት ስራ በማከናወን ላይ እናገኛለን፣ ተከናውነዋለን። በተለይም በኢፌዴሪ ትምህርት ሚኒስቴር የተዘጋጀውን አዲሱን መርሃ ትምህርት መሰረት በማድረግ በቅድመ ዝግጅት ምዕራፍ ውስጥ በአዲስ አበባ ከተማ አስተዳደር ትምህርት ቢሮ አማካኝነት የአንደኛ ደረጃና የቅድመ አንደኛ ደረጃ ትምህርት የተማሪዎች መማሪያ መጽሐፍት ሆነ የመምህሩን መምሪያ የማዘጋጀት ስራ የተከናወነ ሲሆን በዚህ ስራ ውስጥ የከተማችን አስተዳደር በራሱ መምህራን እንዲሰራ ማድረጉ ትልቅ ውሳኔ ከመሆኑ ባሻገር መምህራኖቻችን አሻራቸውን ያሳረፉበት በመሆኑ መምህራኖቻችን ሊመሰገኑ ሊወደሱ ይገባል እንላለን። የኮሮና ቫይረስ የመማር ማስተማር ሂደቱን እንዳያስተጓጉል ለማድረግ አስፈላጊው ዝግጅት መደረጉንም ጠቁመዋል። የተማሪዎች ምገባ መርሃ ግብርም በአዲስ አበባ በዛሬው ዕለት በይፋ መጀመሩን ተናግረዋል። በትምህርት ቤቱ የ8ኛ ክፍል ተማሪ የሆነችው ሂሜላ ኢዮብ ትምህርታችንን ጠንክረን ለመማር ተዘጋጅተናል ብላለች። ግን ትምህርት ቤታችን ስሙ ተቀይሮ አዲስ ምዕራፍ ተብሏል። በዚህም በጣም ደስ ብሎናል እና ትምህርታችንን ጠንክረን ለመማር ዝግጅት አድርገናል። ከንቲባ ከዚህ በፊት አጋዚያን ቁጥር 1 ይባል የነበረውን ትምህርት ቤት ወደ አዲስ ምዕራፍ የመጀመሪያ ደረጃ ትምህርት ቤት መቀየሩንም አብስረዋል።